سلام سلام ودي الفارس شانر تكوش ياجن يبا الفارس يمكرب اللاتشو يفارماكولوجي وان تمرتنو زاري بمكتل لمو سلا فارماكو داينامكس انيا لنا برن سو سلا فارماكو داينامكس بمن جمر بكزي ديفينيشن بمن اي بكزي فارماكو داينامكس اي فيزيولوجيكال ان بايو كيميكال افكت اوف ذا دراغ اون ذا بودي نو دراغو بوداتش لي يميارغون اني كاينس اوف فيزيولوجيكال نا بايو كيميكال افكتون የሚናው እዚ ላይ ፋርማኮዳይናሚክስ ላይ የምናየው ማለት ነው ኦር ኢን ካን ሴ ኢዝ አክሽን ኤንድ ዘ ሜካኒዝም ኦፍ አክሽን ኦፍ ዘ ድራግ ነው የድራጋችን አክሽን እና ሜካኒዝም ኦፍ አክሽን ወይ ደግሞ ድራጉ ከሪሰፕተር ጋር አንድ ላይ በመሆን የሚያመጣውን ኢፌክትን እናይበት ዘርፍ ነው ማለት ነው ፋርማኮ ኬኔቲክስ ላይ ላይክ ቦዲያችን ድራጉን ምን እንደሚያደርገው አይተናል አይደለ አብዞርብ ያደርጋል ዲስትሪቢዩት ያደርጋል ሜታቦላይዝ ያደርጋል ምናምን አሁን ደግሞ ድራጉ ቦዲያችን ላይ ምን እንደሚያደርገው ወይ ደግሞ ከሪሰፕተር ጋር አንድ ላይ ሆኖ እንትን በመጣበቅ ምን አይነት ኢፌክት እንደሚያመጣ የሚያሳየን ነገር ፋርማኮዳይናሚክስ ይባላል ማለት ነው። ሶ ሪሴፕተር ምን ነው? ኢን ካይንድስ ኦፍ ፕሮቲን ሞለኪል ሊሆን ይችላል ማክሮሞለኪል ኮምፖነንት ሊሆን ይችላል which are interact with the drug to produce የሆነ ኢፌክት ለማምጣት ኢንተራክት ከድራጋችን ጋር ኢንተራክት የሚያደርግልን ሪሴፕተር እንለዋለን ማለት ነው። ሶ ሜካኒዝም ኦፍ አክሽን ኦፍ ድራግን በምናይበሳል ላይ ሁለት አይነት ሜካኒዝም ኦፍ አክሽን አለ። ሪሴፕተር ሚዲየተር እና ነን ሪሴፕተር ሚዲየተር የሆነ ሪሴፕተር ሜካኒዝም ኦፍ እንትን ሲኖር ሜጀርሊ ሞስት የምናገኘው ይሄኛው ሪሴፕተር ሚዲየተር ሲሆን ሳማማውንት ግን አንዳንድ ጊዜ ግን ድራጉ ከሪሴፕተር ጋር ባይንድ ሳይያረግ የሚያመጣቸው አንዳንድ ትኖች ኢፌክቶች አሉ ማለት ምንም አይነት ባይንድ ሳይኖረው ማለት ይሄ ምን እንለዋለን ነን ሪሴፕተር ሚዲየትድ የሆነ ሜካኒዝም እንለዋለን ላይክ ለምሳሌ አሁን ፊዚካል አክሽን እና ኬሚካል አክሽን ለምሳሌ አሁን ፊዚካል አክሽን ላይ ለምሳሌ በምናይበሳል አሁን ቻርኮል ምን ተጠቀመው የሆነ ካይንስ ኦፍ ፖይዝኒንግ ካለ ነው አንድ ሰው የሆነ ፖይዝን ከወሰደ እሱን እንትን ለማድረግ እንጠቀማለን ቻርኮል ማለት ነው ቻርኮል የሚያረግልን ነገር ምንድነው አንድ ሰው የሆነ ነገር አሁን ቢውስት ፖይዝን በኦራሊ ቢውስት አንድ ሰው ቻርኮልን ሰጠው ቻርኮል ሃይ ሰርፌስ ኤሪያ ያለው እንት ነውና ቻር ይልክ ድራጉ መጥቶ ሰርፌስ ኤሪያው ላይ ቻርኮል ባይንድ ያደርግና አብዞርብ አይደረግም ማለት ነው። ስለዚህ ምንም አይነት ሪሴፕተር ባይንዲንግ ምንም የማይፈልግ ነገር ነው ቻርኮል ማለት ነው። ኦልሶ ሚነራል ኦይልን በምናይበሳል ላይ ሚነራል ኦይል ምንድነው የሚያደርግልን ኢናንስ ፌካል ሪሞቫልያችን ፌካል ሪሞቫል ነው ኢናንስ የሚያደርገው። ይሄ ምንም አይነት ሪሴፕተር ባይንዲንግ የማይፈልግም ጀስት ምን ያደርግልናል ሚነራል ኦይል ማለት ነው ስቱላችን ጌርና ሶፍት ያደርጋል ስቱሉን ስቱላችን ሶፍት ሆኖ ማለት ደግሞ ዲፊኬትም ለማድረግ ምን ለማድረግ በጣም ቀላል ነው የሚሆነው ቀጣ ነው ፌካል እንትናችን ሪሙቭ የሚሆነው ስቱላችን ሪሙቭ ሆኖ ማለት ነው። ሶ በእንደዚህ አይነት መንገድ ይሄኛውም ምንም አይነት ና ሪሴፕተር እንት ሳይስፈልግ መስራት ይችላል ማለት ነው። ሌላኛው ኬሚካል ላይ ለምሳሌ አሁን አንታሲዶች ብዙ ጊዜ ለፒዩዲ ወይ ምናም ለጀርድ መስጣቸው ሜዲኬሽን ናቸው። አንታሲዶች ቤዚክ የሆኑ ድራጎች ናቸው። አንታሲዶች ምን እንላቸው ሶ ምንድነው የሚሰራቸው ጋስትሪክ እንትናችን ላይ ሄዶ ኒውትራላይዜሽን እንዲፈጠር ነው የሚያደርገው። ምክንያቱም አንቲ አሲድ ነው ያለው ጋስትሪክ እንትናችን ላይ ልክ አንቲ አሲድ ወይ ደግሞ ቤዚክ የሆነ ድራግ ሲገባ አሲድ ብላ ስፔስ ሳልት እና ዋተር እንደሚሆነው ኒውትራላይዝድ ይሆናል ማለት ነው። ሶ እንደዚህ በማድረግ ምንም አይነት ሪሴፕተር ባይንዲንግ ሳይፈልጉ የሚፈጠርም ሪአክሽን እንትኖች አሉ ማለት ድራግ ሜካኒዝም ኦፍ አክሽኖች አሉ። ስለዚህ ሪሴፕተር ሚዲየትድ እና ነን ሪሴፕተር ሚዲየትድ እንዳለ መረዳት ይጠበቅብናል ማለት ነው። የፋንክሽን ኦፍ ሪሴፕተር በምናይበሳል የመጀመሪያው ስራቸው በቃ ሪኮግናይዝ እና ባይንድ ቱ ድራግ ነው። ድራጉን ሪኮግናይዝ ማድረግ አለባቸው ከዛ ባይንድ ያደርጋሉ ከድራጉ ጋር ማለት ሜጀር እንትናቸው። ከዛ ደግሞ ፕሮፓጌት ሲግናሉን ፕሮፓጌት እና ኢንፎርሜሽንን ትራንስሚት ያደርጋሉ በኢላንትን ያንን ደግሞ የመጣውንም የመጀመሪያ የመጣውን ኢንፎርሜሽን አምፕሊፋይ ያደርጋሉ ሲግናሎችን ነው ማለት ነው። ስለዚህ እነዚህ አይነት ሜጀር ፋንክሽኖች አላቸው ሌላቹም ሊኖራቸው ይገባል ማለት ነው። ሶ እነዚህ በሪሴፕተርን በምናይበሳል ላይ ሪሴፕተር እንትኖች አሉ ቻናሎች አሉ ላይክ ሊጋን ኬትን አዮን ቻናል ጂ ፕሮቲን ካፕል ሪሴፕተር ኪኔዝ ሊንክድ ሪሴፕተር ኒኩላር ሪሴፕተር ሪሴፕተሮች ታይፕ ኦፍ ሪሴፕተሮች አሉ ማለትና እነዚህ ሪሴፕተሮች አራት አሁን እዚህ ጋር አሁን አራት አይነት ሪሴፕተሮች አሉ። የመጀመሪያው ሊጋን ኬትድ አዮን ቻናል ነው። እንደ ስሙ እንደምታዩት ሊጋን እንትን አዮን ቻናል ነው አዮኖችን ነው የሚያስተላልፍልን ማለት ነው። ላይክ እነ ሶዲየምን እነ ፖታሲየምን እነ ካልሲየምን በማስተላልፍ ነው የሚሰራው። በጣም ፋስተስት የምንለው ቻንትን ይሄኛው ነው ትራንስፖርት ሜካኒዝማቸው በጣም ፋስተስቱ ሊጋን ኬትድ ነው እና ያው ልክ እንደነገርኳችሁ አዮኖችን ነው እንደ ስሙ የሚያስተላልፍልን ማለት ነው። ሁለተኛው ደግሞ ጂ ፕሮቲን ካፕልድ ሪሴፕተር የሚልበሳል ይሄኛውም ስሙን እንዳያችሁት ጂ ፕሮቲን ካፕልድ ነው። ጂ ከጂ ፕሮቲን ጋር ካፕል በመሆን የሚሰራ እንትን ነው ወይ ደግሞ ይሄ ነገር አክቲቬት ሲሆን ቀጥታ የሚሄደው ጂ ፕሮቲን ጋር ነው። ጂ ፕሮቲንን አክቲቬት ሲያደርግ ከዘለዛ ጂ ፕሮቲን ደግሞ ሌላውን ሌላ በመቀጠል ሌላ እንትን ይሰራል ማለት ነው። ሰከንድ ሜሴንጀር ነው በመጠቀም የሚሰራ
እንትን ነው ማለት ነው ይሄኛው እና ይሄኛው እንትን ዘ ሰከንድስ ዘ ሰከንድ ሞስት ፋስተስት ነው ኦልሞስት ሰከንዶች ነው የሚወስድበታል እንትን ለመስራት እንደ ሊጋንት ጌትድ ባይሆንም ማለት ነው ግን ታይፖች አሉት ማለትም ይሄኛው ታይፕ ስል ይሄ ሪሴፕተር አክቲቬት ሲሆን ኤዘር ጂኤስን ጂአይን ኦር ጂኪዩን ነው አክቲቬት የሚያደርገው ለምሳሌ አሁን ጂኤስን አክቲቬት ሆነ ማለት ጂኤስ ምን አክቲቬት ያደርጋል አዲኔ ሳይክሊዝን አክቲቬት ያደርጋል አዲኔ ሳይክሊዝ አክቲቬት ሲሆን ኤቲፒን ወደ ሳይክሊክ ኤምፒ በመቀየር ላይክ መስል ኮንትራክሽን ሊሆን ይችላል እንደዚህ አይነት ነገሮች እንዲፈጠር ነው የሚያደርገው ጂኤስ አክቲቬት ከሆነ ጂአይ ከሆነ ደግሞ ጂአይ አክቲቬት ሆነ ማለት አዲኔ ሳይክሊዝን በዚህ ጊዜ የሚፈጠረውን ኢንሂቢት ነው የሚያደርግልን ይሄ ማለት ኤቲፒ ወደ ሳይክሊክ ኤምፒ አይቀየርም ማለት ነው ጀስት ሪላክሴሽን ይፈጠራል ማለት ላይክ ሱዝ መስልናም ላይ ሪላክሴሽን እንዲፈጠር ነው የሚያደርገው ሌላኛው ደግሞ ጂኪዩ ነው ጂኪዩ አክቲቬት ሆነ ማለት ምን ነው አክቲቬት የሚያደርግልን ፎስፎሊፔዝ ሲ ነው አክቲቬት የሚያደርግልን ይሄኛው እንትን ሆነ ማለት ሶ ፎስፎሊፔዝ ሲ ደግሞ ምን ወደ ምን ይቀየርናል ፎስፎ አዮኒሴት ዳይፎስፌትን ወደ ዳግ እና አይፒ 3 በመቀየር ስራውን ይሰራል ማለት ነው ስለዚህ እነዚህ ሶስቱም ከልክ ጂ ጂ ፕሮቲን ካፕል እንትን ሲያደርግ ከሶስቱ አንዱ አክቲቬት ሊሆን ይችላል ማለት ነው በመቀጠል ደግሞ ኪኔዝ ሊንኬጅ ሪሴፕተር ልክ እንደ ስሙ ኪኔዝ ሊንኬጅ ነው ከኤንዛይም ጋር ሊንክ በማድረግ እንትን የሚሰራ ሲሆን ይሄኛውም እንደ ነዘኞቹ ጀስት በታይሙ ትንሽ ከነዘኞቹ እንትን ያለ ግን ላይክ እንደ ኤንዛይም ነው ይሄኛውም ራሱ ስራው የሚሰራው ማለት ነውና ሊንክ ያደረገ ነው ከኤንዛይም ጋር ሊንክ ያደረገ ስለሆነ እንደ ስሙ ማለት ነው ሌላኛው የመጨረሻው ኒውክሊየር ሪሴፕተር ነው ይሄ ደግሞ ለየት የሚያደርገው ኒውክሊየር ሪሴፕተር ስራውን የሚሰራው ኢንሳይድ ኦፍ ዘ ሴል ነው ወይ ደግሞ ላይክ ሲሰራም ጂን ትራንስክሪፕሽን አለና በጣም ስሎስት ነው ምክንያቱም ጂን ትራንስክሪፕሽን ትራንስሌሽን እያለ እንትን ስለሚል ስሎስት ነው ሲቀጥል ውስጥም ስለሆነ ስሎስት ነውና ኢቭን ሶስቱን ካያችሁ ሊጋንድ ጌትድን ጂ ፕሮቲን ካፕልም ኪኔዝ ሊንኬጅ ሪሴፕተርም ስራቸው የሚሰሩት ሴል እንትን ሴል ሰርፌስ ላይ ነው ኢንሳይድ ኦፍ ዘ ሴል አይገቡም ሶስቱም ማለት ነውና ሴል መምብሬናችን ላይ ከላይ የሚሰሩ ሲሆኑ ይሄ ግን ውስጣችን ውስጥ በሚከሱ በመግባት ስራውን ነው የሚሰራው ማለት ነው ዲፈረንሳቸውንም በዚህ ማየት እንችላለን ማለት ነው ሶ ድራግ ሪሴፕተር ኢንተራክሽን በሚነይበት ሰዓት ላይክ አንድ ነገር ኢንተራክት ለማድረግ የሆነ ሳም ካይንስ ኦፍ ቦንድ ያስፈልጋል ኤሌክትሮስታቲክስ ሃይድሮጂን ቦንድ ኮቫለንት ቦንድ ሃይድሮፎቢክ ቦንድ ይቻላል ላይክ ኤሌክትሮስታቲክስ ቦንድ ምንለው ወይን ቱ ኦፖዚት የሆኑ ቻርጅ ሰብስታንሶች ቦንድ በሚፈጥሩ ሰዓት ላይ ላይክ ካቴዮን እና አናዮኖች የሚፈጠር ነገር ኤሌክትሮስታቲክስ ቦንድ እንለዋለን ሁለተኛው ደግሞ ሃይድሮጂን ቦንድ ደግሞ ምንለው ኢትስ ቦንድ ቢትዊን ሃይድሮጂን እና ሃይሊ ኤሌክትሮኔጌቲቭ የሆኑ ኤሌመንቶች ላይክ እንደ ኦክሲጅን አይነቶች ጋር የሚፈጠር ቦንድ ሃይድሮጂን ቦንድ እንለዋለን ኮቫለንት ቦንድ ደግሞ ዋን ኦፍ ዘ ስትሮንገስት ቦንድ ነው ሳምታይምስ እንደውም ድራገን ዚ እንትን ላይ ላይክ በኮቫለንት ቦንድ አንድ ነገር እንትን ሆነ ማለት ኢርቨርሲብል ሊሆን ብራሱ ይችላል ማለት በጣም ዋነኛ ስትሮንገስት የሆነ ቦንድ ነው እና ልክ በኤሌመንታሪ እንትን ላይ እንደተማርነው ሼሪንግ ኦፍ ኤሌክትሮን ብለን እንትን እንዳለው ግን ይሄ የሚፈጠረው ቢትዊን ፓርሻሊ ቻርጅ የሆኑ ሰብስታንሶች የሚፈጥሩት እንትን ነው ማለት ነው በጣም ኢርቨርሲብል ሳምታይምስ የሆነ ቦንድ ነው በጣም ኃይለኛ ቦንድ ነው የመጨረሻው ደግሞ ሃይድሮፎቢክ ቦንድ ነው እንደ ስሙ ይሄ የሚፈጠረው ቢትዊን ሃይድሮፎቢክ የሆኑ ሰብስታንሶች ናቸው ይሄ ደግሞ ለየት ከኦፖዚት ነው ከኮቫለንት ቦንድ ጋር ዘ ዊከስት የሆነ ቦንድ ነው እና ኢቨን ሃይድሮፎቢክ ቦንድ እንዲፈጠር አንድ ሁለት ካራክተሮች መሟላት አለባቸው መጀመሪያ በጣም ቬሪ ክሎስ ቱ ከሪሴፕተሩ ጋር ድራጉ ቬሪ ክሎስ ቱ መሆን አለበት በጣም ማለት ነው ይሄ ነገር እንዲፈጠር ዊከስት ነው እና በጣም ክሎዝ መሆን አለባቸው ሁለተኛ ነገር ደግሞ ምን ያስፈልጋል እንትን ፕሪሲሽን የሆነ ፊት ማድረግ አለበት ከሪሴፕተሩ ጋር በጣም ስለዚህ በዚህ አማካኝነት በእነዚህ ሁለቱ አማካኝነት ላይ ይሄኛው ታይፕስ ኦፍ እንትን ቦንዳችን የምንለዋለን በጣም ሴሌክቲቭ የሆነ ቦንድ ነው ምክንያቱም እንደገና በጣም ቬሪ ክሎዝ መሆን አለበት ሁለተኛ ደግሞ ፕሪሲሽን ፊት ማድረግ አለበት ከሪሴፕተሩ ጋር በዛ አማካኝነት በጣም ሴሌክቲቭ ነው ማለት ነው ሃይድሮፎቢክ ቦንድ ሶ ኬሚካል ኢንተራክት ለማድረግ አንድ ድራግ ዘይስ ኦፍ ድራጋችን ከመቶ እና እስከ 1000 ቢትዊን መሆን አለበት ሞለኪውላር ዌቱ ከመቶ ሌዛን ካረገ በጣም ስሞል ነው የሚሆነው ስሞል ሆነ ማለት ደግሞ ሴሌክቲቪቲ ያጠና በጣም ኢን ሴሌክቲቭ ይሆናል በየትኛውም ቦታ ሊገባብን ይችላልና ይሄ በጣም አያስፈልግም ማለት ከመቶ በታች ነው ከ1000 በላይ ደግሞ ከሆነ ደግሞ በጣም ሃይ ነው የሚሆነው አብዞርብ አይደረግም ድራጉ እንደፈለግን ትራንስፖርት ላናረጋው እንችላለን ማለት ነው ስለዚህ ቢትዊን በዚህ መሃል ቢሆን በመቶ እና በ1000 መሃል ቢሆን ሞር preferable ነው ማለት ነው ላይክ ለምሳሌ ሄፓሪን አንቲኮአጉላንት ሜዲኬሽን ነው ሶ ምን ሰጠው ሄፓሪንን አይቪ ፎርም ከቱም በጣም ሃይ ኢንተን ሰርፊስ ኢንተን ያለው ስለሆነ ሞርፊን ቤት ያለው ስለሆነ አብዞርብ አይደረግም ይሄ ሜዲኬሽን ኖርማል በኦራሊ በእናም ሰጠው ማለት ነው ስለዚህ ሳይዛችን ኢንተን ያደርጋል አፌክት ያደርጋል ማለት ነው ሌላኛው ኤሌክትሪካል ቻርጅ ነው ይሄ ቅድም እንዳለው ነው ኦፖዚሽን ቻርጅ ሆነ
እንትን ያስፈልጋል ኢንተራክሽን ለመፈጠር ከሪሴፕተሩ ጋር ኦፖዚት የሆነ ቻርጅ ያስፈልጋል ማለት ነው። ሌላኛው ሼፕ ነው። ሼፓችን ልክ እንዳለው ከሪሴፕተሩ ጋር ፊት ለማድረግ ሪሴፕተሩን ይፈልጋል። ከሱ ጋር ሼፕ የተመሳሰለ ነገር ነው የሚፈልገው። ስለዚህ መቶ እሱ ላይ ፊት የሚያደርግ ነገር ይፈልጋል፣ የግድ በጣም አስፈላጊ ነው። ሌላኛው ደግሞ ካይራል ነው። ካይራል ሴንት ካይራል ላይክ ለአንድ እንትን ሚረር ኢሜጅ አሉ እንላለን። ግን ከነዚህ ሚረር ኢሜጅ አንደኛው ነው ከሼፕ እንትኑ ጋር ፊት ሊያደርግ የሚችለው። ስለዚህ ካይራሊቲም እንትን ነው ማለት ነው። እዚህ ላይ ግን ሜጀርሊ ሼፕ እነዚህ ጋር መስፊት መሆን አለበት። ከሪሴፕተሩ ጋር ፊት ነው የሚሰራው ማለት ነው። ስለዚህ ሼፓችን ዲተርማይን ያደርጋል አንደኛ እንትኑ ማለት እና ሞዴሎች አሉ። ሁለት አይነት ሞዴሎች አሉ በዚህ በሪሴፕተር እንትን ላይ። የመጀመሪያው ሎክ ኤንድ ኪ ሞዴል ሲሆን ሎክ ኤንድ ኪ ሞዴል የሚለው እንትኑ አይዲያው ምንድን ነው? ላይክ ፕሪሲስሊ ፊቲንግ ነው። ይሄ ማለት ኢንኦርድ ቱ ኢንተራክት ዊዝ ድራግ ኢንተራክት ለማድረግ ዘ ሼፕ ኦፍ ዘ ድራግ ሹድ ቢ ፕሪሳይስሊ ፊት ዊዝ ሼፕ ኦፍ ዘ ሪሴፕተር ነው። ከሼፕ ሁለቱ የሁለቱ ሼፖች ፕሪሳይስሊ ነው ፊት መሆን አለባቸው። ልክ እንደ ስሙ ሎክ ኤንድ ኪ ነው። ልክ የቁልፍና ጋኑ ጋር ማለት ነው። ጋኑ ከቁልፉ ጋር እንትን እንዲል የግድ ፕሪሳይስሊ ፊት መሆን አለበት። ሌላ ነገር ትንሽ ዲቪዬሽን ካለ እምቢ፣ ያስቸግረናል፣ አይሰራም። ስለ በዚህም ቲዮሪ መሰረት ለዛ ነው ፕሪሳይስሊ ፊት መሆን አለበት ሼፓቸው፣ የሪሴፕተሩ ሼፕ እና የድራጉ ሼፕ ፕሪሳይስሊ ፊት መሆን አለበት ሲል በጣም ደግሞ ተቀባይነት ያለው ደግሞ ከዚኛው አንጻር ኢንዱስ ፊት ሞዴል ምን ይላል? ፍሌክሲብል ነው ወይ ደግሞ ቼንጅ ኮንፎርሜሽኑ ቼንጅ ማድረግ ይችላል። የግድ ፕሪሳይስሊ ፊት መሆን አይጠበቅበትም። ሪሴፕተራችን ልክ ከድራጉ ሼፕ ጋር መቀየር እንትኑ ሼፑን ቼንጅ አድርጎ ፕሪሳይስሊ ፊት ማድረግ እንትን ፊት ያደርጋል። ፍሌክሲብል ነው ባል በቀላል አማርኛ ፍሌክሲብል ነው ሼፑን እንትን ማድረግ ይችላል ብሎ ኢንዱስ ፊት ሞዴል አቅርቦልናል ማለት ነው። ሶ ሪሴፕተር ኮንፎርሜሽን በምናይበት ሳለ ሁለት አይነት ናቸው፣ ኢንአክቲቭ ሪሴፕተር እና አክቲቭ ሪሴፕተር እንለዋለን። እንትን ምንለው አክቲቭ ሪሴፕተር ምንለው አክቲቭ ነው ኢቨን ዊዝ ኤኒ ካይንድ ኦፍ ሊጋንድ ባይንድም ሳያደርግበት አክቲቭ ሲሆን፣ ኢንአክቲቭ ደግሞ ምንለው ደግሞ ምንም አይነት ሊጋንድ እንትን ቢያደርግበትም ባይንድ ቢያደርግበትም እንደዛው ወደ አክቲቭ ፎርም የማይቀየር ሲሆን ኢንአክቲቭ ደግሞ እንለዋለን ማለት ነው። ያው ሊጋንድ ማለት ኤኒ ሰብስታንስ ካምባይንድ ከሪሴፕተር ጋር ባይንድ የሚያደርግ የሚችል ኤኒ ሰብስታንስ ሊጋንድ እንለዋለን ማለት ነው። እና ሌላ ምን ተርም አለ እዚህ ጋር? ኮንሲቲቭ አክቲቪቲ እንለዋለን። ይሄ ደግሞ ኮንሲቲቭ አክቲቪቲ የምንለው ዘ አክቲቪቲ ኦር ዘ ሪስፖንስ ዊዛውት ምንም አይነት ሊጋንድ ባይንዲንግ ሳይኖር የምናገኘው አክቲቪቲ ወይም ሪስፖንስ ኮንሲቲቭ አክቲቪቲ ስንለው፣ አብሰንስ ኦፍ ሊጋንድ ባለበት ጊዜ አክቲቭ ሪሴፕተር ወይ ደግሞ ኢንአክቲቭ ሪሴፕተሮችን አት ኢኩሊብረም ነው የሚገኙት ማለት ነው። ግን ሳም አማውንት ወደ ኢንአክቲቭ ፎርሙ ያደላል፣ ምንም አይነት ሊጋንድ ሳይኖር ባዶ ሳይኖር ምንም አይነት ከሪሴፕተራችን ጋር ባይንዲንግ ሳይኖር ማለት ነው። ግን ጀስት እንደዛ እንትን ብላችሁ ያሉት ሰው በዚህ እንትን ላይ የምናወረው ምንድን ነገር አለ? አጎኒስት እና አንታጎኒስት የሚባሉ ነገሮች አሉ። አጎኒስት ምንለው ኤኒ ሰብስታንት ዊች ካን ባይንድ ቱ ዘ ሪሴፕተር ኤንድ አክቲቬት ዘ ሪሴፕተር ማድረግ ከቻለ ምን እንለዋለን? አጎኒስት እንለዋለን። ልክ እዚህ ጋር እንዳያችሁት ባይንድ ቱ ሪሴፕተር ኤንድ አክቲቬት፣ ከዛ አክቲቬት ሲያደርጉ ዊች ሚንስ ፋርማኮሎጂካል የሆነ ኢፌክት ይፈጠራል ማለት ነው። ስለዚህ ባይንድ ቱ ሪሴፕተር ይህን አክቲቬት ማድረግ አለበት አጎኒስት የምንለው ሰብስታንስ ማለት ነው። አጎኒስት ሁለት አይነት ነው፣ ዳይሬክት አክቲንግ እና ኢንዳይሬክት አክቲንግ አጎኒስት እንለዋለን። ዳይሬክት አክቲንግ የምንለው ሰብስታንሱ ዳይሬክትሊ ጎ ቱ ዘ ሪሴፕተር እዚጋ እንደምታዩት ኤንድ አክቲቬት ዘ ሪሴፕተር ባይ ባይንዲንግ ጀስት ዳይሬክትሊ ነው ሪሴፕተር እንትኑ ድራጉ ወይ ሰብስታንሱ ሪሴፕተሩ ጋር የሚሄደው ከዛ አክቲቬት የሚያደርገው ማለት ነው ዳይሬክት አክቲንግ ከሆነ። በት ኢንዳይሬክት አክቲንግ ከሆነ ደግሞ ኢንዳይሬክትሊ ምን ያደርጋል? ኢንክሪዝ ዘ ሌቭል ኦፍ ዘ ሰብስታንስ ዛት አክቲቬት ዘ ሪሴፕተር። ሪሴፕተሩን አክቲቬት የሚያደርገውን ሰብስታንስ ኢንዳይሬክትሊ ነው አክቲቬት የሚያደርገው ማለት ነው። ይሄ ማለት ለምሳሌ አሁን አሲታይል ኮሊን ስተሪስ ኢንሂቢተር፣ አሁን ለምሳሌ አንድ እንደ ኤግዛምፕል ምንስ አሲታይል ኮሊን አለ። አሲታይል ኮሊን ኒውሮታይሬት ስታር ነው እናየዋለን። አሲታይል ኮሊን እና ላይክ አሲታይል ኮሊን ስተሪስ የምንለው አሲታይል ኮሊንን ዲግሬድ የሚያደርግበት ነገር የአሲታይል ኮሊንን አማውንት ይቀንስብናል። ሶ አሲታይል ኮሊን ኢስተሬዝ ኢንሂቢተር ሆነ ማለት ኢንሂቢተሮች ምንድን ናቸው ማለት ነው? ኢንዳይሬክት አክቲንግ ናቸው። ጀስት ዳይሬክትሊ አሲታይል ኮሊን አይደለም የጨመሩት፣ አሲታይል ኮሊን ዲግሬድ የሚያደርገውን ነገር በመቀነስ ምን አደረጉ? ኢንዳይሬክትሊ ጨመሩ። ላይክ እንደ ሳሪን ምናምን ለምሳሌ አሁን በእንደዚህ ነው የሚሰራው፣ ይሄኛውን ኢንሂቢት በማድረግ ነው የሚሰራው ማለት ነው። ስለዚህ ዳይሬክትሊ ሳይሄድ ጀስት ኢንክሪዝ ሌቭል ኦፍ አዘር ሰብስታንሶች እንትን በማድረግ ሪሴፕተሩን እንትኑን በማድረግ የሚጨምር ከሆነ ኢንዳይሬክት አክቲንግ እንለዋለን ማለት ነው። ሶ ታይፕ ኦፍ አጎኒስትን በምናያቸው ጊዜ አራት አይነት ታይፕ ኦፍ አጎኒስት ሲኖሩ ፉል ፓርሻል፣ ኢንቨርስ እና አሎስተሪክ አጎኒስቶች አሉ። ፉል አጎኒስት የምንለው ኢትስ ታይፕ ኦፍ አጎኒስት ነው።
which can bind the receptor and activate the receptor and also produce maximum amount of response. ማክሲማም አማውንት ሪስፖንስ ነው የምናገኘው በፉል አጎንስት ጊዜ ባይንድ ያደርጋል አክቲቬት ያደርገዋል ባይንድ ያደርገዋል ከዛ ሃያም ወይ ደግሞ ማክሲማም አማውንት ኦፍ ሪስፖንስ ይፈጥርልናል ዊች ሚንስ ሃይ አፊኒቲ ፎር አክቲቭ ሳይቱ ላይ በጣም ሃይ አፊኒቲ ያለው ማለት ነው እዚህኛው ላይ ፓርሻል አጎንስት ግን ምንለው ላይክ ኢንተርሚዲየት የሆነ አፊኒቲ ነው ያለው ለአክቲቭ ሳይታችን ይሄ በሌላ አባባል ምንድነው በቃ የዚህኛው ሳም አማውንት አንድ አይነት ነው ባይንድ ከሪስ ከአክቲቭ ሳይንታችን ከሪሴፕተራችን ጋር ባይንድ ያደርጋል አክቲቬት ያደርገዋል በት ማክሲመም አማውንት ኦፍ ሪስፖንስ ግን አይመጣልንም ይኛው ሳም አማውንት ሪስፖንስ ነው የሚያመጣልን ማለት ነው ስለዚህ ፓርሻል እና አንተንን ለዩልን እዚህ ጋር ያን ቀጣይ ደግሞ ኢንቨርስ አጎኒስት ነው ኢንቨርስ አጎኒስት ምን ለምንድን ነው ይሄም ለራሱ ባይንድ ከሪሴፕተራችን ጋር ባይንድ ያደርጋል ኢንዶርሱ አክቲቬት ያደርጋል ይሄም ራሱ በተፈጥሮ ግን የሚያመጣው ሪስፖንስ ኦፖዚት ኦፍ አጎኒስት ነው ከአጎኒስቱ ከሚያመጣው ሪስፖንስ ኦፖዚት ነው የሚያመጣልን ኢንቨርሳችን ላይክ አጎኒስቱ መጨመር ከሆነ ይሄኛው ይቀንሳል ወይ ደግሞ ሪቨርስ ይሆናል ማለት ብቻ ግን አጎኒስቱ ከሚያመጣው ነገር ኦፖዚት የሚያመጣልን ነገር ምን ማለት ነው ኢንቨርስ አጎኒስት ነው ማለት አሎስተሪክ አጎኒስት ደግሞ ምን ነው ይሄም ደግሞ ታይፕ ኦፍ አጎኒስት ሆኖ ከሪሴፕተራችን ጋር ባይንድ ያደርጋል በት ባይንድ የሚያደርገው ግን አት ዲፈረንት ሳይት ኦፍ ዘ አክቲቭ ሳይት አጎኒስት ሳይቱ አጎኒስት ሳይቱ አክቲቭ አንተን ባይንድ ከሚያደርግበት ቦታ የተለየ ቦታ ነው አንተ የሚያደርግልን ባንድ የሚያደርገው ላይክ እዚህ ኢሜጅ ላይ እንደምታዩት ላይክ ፉል አጎኒስቱ ፓርሻል አጎኒስቱ አንታጎኒስቱ ኢንቨርሶቹ ጀስት ሪሴፕተር ሳይት ላይ ነው እንት የሚያደርግ ባንድ የሚያደርጉት በት አሎስተሪካችን ግን አት ዲፈረንት ሳይት ነው ሄዶ ባንድ የሚያደርገው ቢኮዝ ኦፍ ዛት ኢት ኢንሃንስ ዘ ኢንተራክሽን ኦፍ አጎኒስት ዊዝ አጎኒስቱን ከሪሴፕተራችን ጋር ያለውን እንትን ኢንሃንስ ያደርግልናል ሌላ ቦታ በመያዙ ምክንያት ማለት ነው እና ይሄኛውም አንድ ታይፕ ኦፍ እንትን ነው ማለት ነው ሶ በመቀጠል ደግሞ አንታጎኒስት ናቸው አንታጎኒስቶች ምንላቸው ሪሰብስታንስ ዛት ጎስ ቱ ዘ ሪሴፕተር ባይንድ ዊዝ ኢት በት ኢት ዳዝንት አክቲቬት እዚህ ጋር ብላችሁ መተው ጀስት ባይንድ ነው የሚያደርጉት ባይንድ አድርገው ግን አክቲቬት አያደርጉትም ጀስት ምንም አያደርጉም ጀስት ዝም ብሎ ዶርማንት ሆኖ እዛ የሚቀመጡት ሶ ይሄ ዶርማንት ሆኖ መቀመጡ ምን አፌክት ያመጣል አጎኒስቱ እንዳይሰራ ነው የሚያደርገው ጀስት አጎኒስቱ መጥቶ ዛሬ ልክ እንዴት ለበላችሁ እንደምቀኘ የሆነ ሰው ማለት ነው ጀስት አጎኒስቱ ዛሬ መጥቶ አሁን አይሰራም አንድ ሰው የሆነ ቦታ ከያዘባችሁ ቦታውን ይዞት ምንም አያደርገውም አይጠቀምበትም አይመልም ግን ሌላ መጠቀም የሚችል ሰው መጥቶ እዛ ቦታ ላይ እንዳይሰራበት ያደርገዋል ማለት ነው ስለዚህ ይሄ ምንለዋል አንታጎኒስት ነው ላይክ አሁን የሆነ ኤግዛምፕል ብሰጣችሁ ለምሳሌ አሁን ላይክ ሶስት ሰዎች ቢኖሩ አንድናም የሆነ መኪና ቢኖር ያ መኪና ላይክ በሰዓት 100 ኪሎ ሜትር እናም ይሄዳል ብንል እና እነዚህ ሶስት ሰዎች አንደኛው ምንም መኪና መንዳት አይችልም ሁለተኛው ደግሞ ጀማሪ ነጂ ነው ትንሽ ይላል ግን ጀማሪ ነው አንድ ሶስተኛው ደግሞ በጣም ፐርፌክት የሆነ ነጂ ነው ብዙ አመት ልምድ ያለው በጣም ፐርፌክት የሆነ ነጂ ነውና ላይክ አዲስ ለምሳሌ አሁን ከአዲስ አበባ የሆነ ወደ ደብረ ዘይት ወር ደሞ አዳማ ሂድ ተብሎ እንትን ሂድ በሁለት ሰዓት ውስጥ ወይ ሁለት ሰዓት ተኩል ውስጥ ድረስ ቢባል አሁን እንትን ቢገባው ምንም አይችለው እዛ መኪና ውስጥ ቢገባ ጀስት አንታጎኒስት ነው የሚሆነው ምክንያቱም መኪናውን ጭራሽ ምንም ማስነሳት አይችልም ምንም ጥቅም የለውም ቀያችሁት ለሌሎቹ እንደ ምቀኛ ነው የሚሆንባቸው ላይክ ምንም አጎኒስቶቹ እንዳይሰሩ ነው የሚያደርጋቸው ከዛ ደግሞ እንትኑ ቢገባ ይሄ ደግሞ ለማጁ ገና ትንሽ በደንብ ብዙ ያለመደው ቢገባ ደግሞ እሱ መኪናውን አስነስቶ መሄድ ይችላል ግን በዛች በተሰጠው ሰዓት ላይ ይደርሳል ወይ ነው በሁለት ሰዓትና በሁለት ሰዓት ተኩል መድረስ ይችላል እሱ አጠራጣሪ ነው አይደርስም ኦብቪየስሊ ማለት ነው ላይክ አላቅም ላይክ ሰዓት እንደሚፈጅ ከዛ እዚህ ግን probably አይደርስም ይሄ ምን እንለዋለን partial agonist ነው maximum የሆነ response አናገኝም በዚህ ጊዜ but ይሄ expert የሆነ ሰው ቢገባ ግን በጣም ልምድ ያለው ሰው ቢገባ ግን በሰዓቱ ዘይ ይደርሳል የመኪናውን ላይክ 100 ኪሎ ሜትር per hour የሚል ከሆነ 100 ኪሎ ሜትር per hour ነርቶት ዘይ ይደርሳል ለማጆቹ ያኛው ለማጆ ግን ይፈራል ኢቭን 100 ኪሎ ሜትር per hour ለመንዳት ራሱ በቃ በትንሽ ይሄ ነው በ30 እና በ20 ቢሄድልን ነው ይሄ ስለዚህ ይሄኛውን expertው ምን እንለዋለን just full agonist እንለዋለን ማለትና ዲፈረንታቸውን እንደዚህ አርጋችሁ ለዩ ድንገት በዚህ እንትን ካልና ይሄ አት አንታጎኒስቱ ኢኳል አፊኒቲ ነው ያለው ለአክቲቭም ለኢንአክቲቭ ሳይትም ግን አጎኒስቱን ፕሪቬንት ያደርግብናል ማለትና ሁለተኛ ታይፖች አሉ ኮምፒቲቲቭ አንታጎኒስት እና ነን ኮምፒቲቲቭ አንታጎኒስት መባል ቦርድ ይከፈላል ሶ ይሄ ኮምፒቲቲቭ አንታጎኒስት ኮንሰንትሬሽን ዲፔንደንት ነው ይሄ ማለት ይሄ አንታጎኒስት ባንድ የሚያደርገው ዘ ሴም ሳይት አስ አጎኒስት አጎኒስት ከባንድ ከሚያርከበት ሳይት ጋር እንት የሚያርገው ባንድ የሚያርገው ማለት ኮምፒቲቲቭ አንታጎኒስታችን በዚያ ማካኝነት ያንደኛው ኮንሰንትሬሽን ጨመረም ማለት
እሱ ሞር ዶሚኔት ይፈጥራል ማለት ነው። የአንጎኒስቱን ጨመርን ማለት በጣም ስለሚጨምር ስለሚበዛ እሱ ኮምፒቴት ያደረግና ውድድር ሽሚያ ስላለ ሞር ቦታ እሱ ይዛል። ያኛው ደግሞ እንትን ካረገ እሱኛው ይዛል ማለት ነው። ስለዚህ ዲፔንድ የሚያደርገው እንትን ላይ ነው ማለት ነው፣ ኮንሰንትሬሽን ላይ ዲፔንድ ያደርጋል ማለት ነው። ነን ኮምፒቴቲቭ አንታጎኒስት ግን ኮንሰንትሬሽን ላይ ዲፔንድ አያደርግም። ምክንያቱም በንድ የሚያደርገው ዲፈረንሳይት ቱ ዘ አጎኒስት ነው። አጎኒስቱ ልክ እንደ አሎስተሪክ በሉት ዲፈረንሳይርስ ላይ ነው በንድ የሚያደርገው። ግን አሎስተሪኩ እንደዛ በማድረጉ ቻንሱን ሲጨምርለት፣ የአጎኒስቱ ከሪሴፕተሩ ጋር የሚያገኝበትን ቻንስ በጣም ሲጨምርለት፣ ይሄ ግን አት ሪቨርስ ምን ያመጣብናል? እንትኑ ሼፓችን ይቀይርብናል። ይሄ ነን ኮምፒቴቲቭ አንታጎኒስት እዛ ላይ ሲጠበቅ፣ ሌላ ቦታ ላይ ሲጠበቅ ሼፓችንን ቀየረው ማለት ደግሞ ምንን አልኳችሁ ቅድም፣ ሪሴፕተሩን አድራጉ ዘሴም የሆነ ሼፕ ሊኖራቸው ይገባል ባይንድ ለማድረግ። ሰውም ነን ኮምፒቴቲቭ አንታጎኒስት ምንለው ኮንሰንትሬሽን ዲፔንደንት አይደለም፣ ምክንያቱም ባይንድ ኮንሰንትሬሽን ዲፔንደንት አይደለም፣ ምክንያቱም ባይንድ ዲፈረንሳይንት ከዲፈረንሳይት ቱ ዛ አጎኒስት ነው። አጎኒስቱ ባይንድ የሚያደርግበት ቦታ ላይ አይደለም እንትን የሚያደርገው ባንድ የሚያደርገው። ልክ ቅድም ያልኳቸው አሎስተሪክ ከሆነ ባንድ ዲፈረንሳይት ነው የሚያደርገው፣ ግን ኢናንስ ያደርግልናል እንትኑ እንትናችን አጎኒስቱ ከሪሴፕተር ጓችን ባንድ የሚያደርገውን ይጨምርልናል ሌላ ቦታ በማድረጉ ነበር ያሉ። አሁን ግን አንታጎኒስቱ ነን ኮምፒቴቲቭ አንታጎኒስት ግን ከሆነ ዲፈረንሳይት ላይ ባንድ ያደረግና ምን ይፈጥርብናል? ቼንጅ ሼፕ ኦፍ ዘ ሪሴፕተር ያመጣብናል። ሪሴፕተራችን ደግሞ ሼፑን ቼንጅ ያደረገ ማለት ምንም አይነት ኢንተራክሽን እንዳይኖሩ የሚያደርገው ከአጎኒስቱ ጋር ማለት። ምክንያቱም ምን ብለናል? አንደኛ እንትና ሼፕ በጣም ወሳኝ ነገር ነው ብለናል። ምክንያቱም ከእሱ ጋር ፊት ሲያደርግ ነው እንትን የሚያደርግ የሚፈጠረው፣ ከሪሴፕተር ጋር ፊት ሲያደርግ ነው በሼፓችን ሪያክሽን ሊፈጠር የሚችለው ብለናል። እና ስለዚህ ነን ኮምፒቴቲቭ አንታጎኒስታችን በኮንሰንትሬሽን ዲፔንድ አይሆንም፣ ምክንያቱም ሳይት እንትናችሁ ዲፍረንት ሳይት ነው ባንድ የሚያደርጉበት ማለት ነው። እዚህ ጋር ፒክቸር ላይ እንደምታዩት ለምሳሌ አሁን ፉል አጎኒስቱ ማክሲመም ሪስፖንስ ነው የሚሰጡት፣ ይሄ ሪስፖንስ ከርቭ ነው። ፓርሻሊ ግን መካከለኛ ነው፣ እንደ ፉሉ ሙሉ ለሙሉ አይሰጠንም። አንታጎኒስቱ ግን ኒውትራል ነው። ካያችሁት ምንም አያደርገውም፣ አይጨምረውም፣ አይቀንስም። ጀስት ኒውትራል ነው የሚያደርገው ማለት ነው። ኢንቨርሱ ግን ኢንቨርስ እና አንታጎኒስት ሊሆን እንትናቸው ካያችሁት፣ ጀስት ያኛው ኒውትራል ሲያደርገው ኢንቨርሱ ግን ኦፖዚት ሳይድ ነው የሚሰራው ማለት ነው። ከዛኛው ይሄኛው መጨመር ከሆነ ላይክ ፉል አጎኒስቱ እየጨመራለ ይሄ ኦፖዚቱን ነው የሚሰራው ማለት ነው። ስለዚህ ጀስት ዲፍረንት ነው ኦፖዚት እንደሚሰራ በዚህ ፒክቸር ማየት ትችላላችሁ ማለት ነው። ሶ ሪሴፕተር ቲዮሪዎችን በምናይበት ሳ ላይ ሁለት አይነት ሪሴፕተር ቲዮሪዎች አሉ። የመጀመሪያው ኦኩፔሽናል ቲዮሪ ነው። ኦኩፔሽናል ቲዮሪ ምንድን ነው የሚለን? ጀስት ዘ ሪስፖንስ ዊች ኢስ ፕሮዲስ ባይ ዘ ድራግ ኢስ ዳይሬክትሊ ሪሌሽንሺፕ ዊዝ ዘ ነምበር ኦፍ ሪሴፕተር ባይንድ ቱ ዘ ድራግ ነው። ወይ ደግሞ ላይክ ሪሴፕተሩ ከድራጉ ከሪሴፕተር ጋር ከሚያረግ ነምበር ኦፍ አማውንት ኦፍ ባይንዲንጉ ጋር ነው ዲፔንድ የሚያደርገው። ወይ ደግሞ ሪስፖንሳችን ሪሴፕተር ኦኩፓይድ ከሚሆኑ ጋር ነው እንትን የሚያደርገው። ወይ ደግሞ በሌላበባል ምናለን ማክሲመም የሆነ ሪስፖንስ የሚመጣው ማክሲመም የሆነ ሪሴፕተር ኦኩፓይድ ሲሆን ነው ነው በሌላበባል። ስለዚህ ላይክ አስር ሪሴፕተር ካለን አስሩ ሙሉ እንትን ማለት አለባቸው፣ ሙሉ መያዝ አለባቸው በሪሴፕተርና ድራጉ መሀል ሀያ አማውንት ኦፍ ወይ ማክሲመም አማውንት ኦፍ እንትን ለመስራት ማለት ነው ሪስፖንስ ለማግኘት ማለት ነው። ስለዚህ እሱ ይሄ እንደዚህ ይላል ማለት ነው። ስለዚህ በእንደዚህ እንትን ነው የኦኩፔሽናል ቲዮሪ የሚናገረው። ላይክ አጎኒስቱ ጀነሬት ሲግናል ጀነሬት ያደርጋል እና ዩኒት ወይ ደግሞ 100%ን አክቲቪቲ እንትን ሲኖረው፣ አንታጎኒስቱ ደግሞ ምንም አይነት አክቲቪቲ በዛ ልክ ቅድም እንዳለው ምንም አይነት አክቲቪቲ አይኖረውም ማለት ነው። ፓርሻል አጎኒስቱ ደግሞ እዚህ ጋር ምን ይላል እንትን ነው አጎኒስት ነው ወይ አንታጎኒስት ነው የሚሆነው ብሎክ ወይ አክቲቬት ነው የሚያደርገው። ቅድም ያው ምን ብለናል ኢናንስ ያደርገዋል ብለናል። ግን እዚህ ጋር እንዴት አድርጋችሁ ትረዳታላችሁ መሰለች ነው አንታጎኒስት ሲል ላይክ ለምሳሌ አሁን ቅድም የነገርኳቸው በእነዚያ ሶስት ሰዎች መሀል ላይ አንትኑ ፓርሻሉ ቅድም ያልኳቸው 30 ምናምን ኪሎ ሜትር ነድቶ ቢጊነር ስለሆነ ትንሽ ይነደዋል ብለናል ቦቶ ባይደርስም። ግን አሁን ምን ታደርጉታላችሁ መሰለኝ ላይክ እንትኑ ምንም መኪና መንዳት የማይችለው ሰውዬ ወይ ደግሞ አንታጎኒስቱ እና እንትኑ ባለበት ቢግነሩ ባለበት ወይ ፓርሻሉ ባለበት ፓርሻሉ እንደ አጎኒስት ነው የሚሆነው። ምክንያቱም ምንም ካለ መንዳት መንዳት ስለሚሻል ቲኒሽ መንዳት ስለሚሻል እሱ እንደ አጎኒስት ነው። በት ግን አጎኒስቱን እንትኑ ፉል አጎኒስቱና አንታ ይሄኛው ፓርሻል አጎኒስቱ ባለበት ላይክ ለምሳሌ አሁን መኪናውን ፉል አጎኒስቱ ቢነዳው ይሻላል ወይ ደግሞ ፓርሻሉ ቢነዳው ይሻላል? ስታስቡት ፓርሻሉ ከሚነዳው እንትኑ ከነዳው
ምክንያቱም ፓርሻሉ ስላለ በዛ አንጻር እንደ አንታጎኒስት ነው የሚቆጠረው። ምክንያቱም መንዳት የሚገባው ላይክ መኪናው መሄድ የሚገባውን ስላልሄደ ወይ ደግሞ በዚህ ጋር ድራጉ መስራት የኖርበትን ያክል ስላልሰራ እንደ አንታጎኒስት ነው የሚቆጠረው፣ በፉል አጎኒስቱ አንጻር ስናየው ማለት ነው። በዛ አማካኝነት አድርጎት ነው አጎኒስት እና አንታጎኒስት ያለው። እና እንደዛ አድርጋችሁ ያው ስትረዱታላችሁ ብዬ ተስፋ አደርጋለሁ። አላውቅም ብቻ ከሶስቱ ስናነጻጽር ሁለቱን ያደርገን ስናነጻጽር ያለውን ነገር እንትን ብዬ ነው እዚህ ጋር እንትን የሆነው ማለት ነው። አይዲያው እንደዛ ነው ማለት ነው። ዩኒቨርስ እኮ ደግሞ ኦፖዚት ኦፍ ዘ አጎኒስት ሳይት ነው የሚሆነው ማለት ዩኒቨርስ ከሆነ ማለት ነው። እና ሁለተኛው ደግሞ ሞዲፋይድ ወይ ደግሞ ስቴፈንሰን ቲዮሪ የምንለው ልክ ምንድን ነው የሚለው ስፔር የሆነ ሪሰፕተር አለን የሚለው ይህ ማለት ማክስ ሪስፖንስ ካን ቢ አቺቭድ ወይ ደግሞ ካን ቢ ሀፕን ኢቨን ዊዛውት ዘ እንትን ሳይኖረን ማለት ነው። ጀስት ፉል የሆነ ሪሰፕተር ኦኩፓይድ ሳይኖረን ማክሲመም ሪስፖንስ ማግኘት እንችላለን የሚለው ይሄ ማለት አስር ሪሰፕተር ካለ ጀስት ሰባቱን ብቻ ባይንድ ብናደረግ ራሱ ማክሲመም የሆነ ሪስፖንስ እናገኛለን ብሎ ነው እንትን የሚለው እና የሚናገረን ነገር ና እና እዚህ ላይ ሁለት ሜጀር ተርሞች አሉ። የመጀመሪያው ምንድነው ፖተንሲ እና ኢፊካሲ ናቸው። ሜጀር በጣም ነገር ናቸው። ኢፊካሲ የምንለው ዘ አቢሊቲ ኦፍ ዘ ድራግ ቱ ኢኒሽት ኦር ፕሮዲስ ሪስፖንስ ነው። ወይ ደግሞ በሌላ አባባል ምን ማለት ዘ ማክሲመም ሪስፖንስ ዘ ድራግ ካን ቢ ፕሮዲስ ወይ ደግሞ ሜክ የሚያደርግልን የድራጋችን እንትን ማክሲመም ሪስፖንስ ምን እንለዋለን ኢፊካሲ እንለዋለን። እና ክሊኒካሊ ሞር ኢምፖርታንት የሆነው ነገር ኢፊካሲ ነው። ፖተንሲ ደግሞ ምን እንለዋለን ዘ ዶዝ ዊች ኢስ ሪኳየር ቱ ፕሮዲስ ሳም ሪስፖንስ ኦር ኢናዘር ወይ ምን እንለዋለን ኢትስ ኮል ኢፍ በሌላ አባባል የሚባለው እንደውም ምን ብሎ ይጠራል ኢፌክቲቭ ዶዝ 50 ይባላል። በሌላ አባባል ማለት ኢፌክቲቭ ዶዝ 50 ማለት ዘ ዶዝ ዛት ሪኳየር ቱ ፕሮዲስ ሃልፍ ኦፍ ዘ ማክሲመም ሪስፖንስ ከማክሲመም ከሚያመጣው ሪስፖንሱን ግማሹን የሚያመጣበት ዶዝ ምን እንለዋለን ፖተንሲ እንለዋለን ማለት እና ሞር እንትን ላይ ከድራግ ለሰው ስንሰጥ ምንለው ኮንሲደር የምናደርገው ኤፊካሲ ነው። ሞር ቴራፒቲካሊ ሱፐሪዮሪቲም የለውም ይሄኛው ማለት ነው ፖተንሲ። በዚህ ፒክቸር በምታዩበት ሳሌ ለምሳሌ ሆን ኤቢሲ እንትኖች ሲኖሩ እዚህ ጋ ሄርትሬት ያችን የሚጨምረው እንትን ነው ይሄ ዶዝ ነው ከስር ያለው ማለት ነው። ካያችሁት ኤና ቢ እስከ 80 ድረስ እንትን አላቸው ፕሮዲስ ማድረግ ይችላሉ፣ ሪስፖንስ እንትን ማክሲመም የሆነ መስጠት ይችላሉ። ሲ ደግሞ 40 ነው። እና ከነዚህ የትኛው ነው ሞር ኤፊካሲየስ ብንል ኤና ቢ ሁለቱም ኤፊካሲየስ ናቸው። ምክንያቱም ማክሲመም አማውንት የሚሰጡት ሁለቱም እኩል 80-80 ነው። ምን በሉ ዶዝ አናየም እዚህ ጋር። አሁን ይሄኛው በ0.1 ነው፣ ይሄኛው ደግሞ በ0.4 ምናምን ይሰጠን። ግን ኤፊካሲ ላይ ምንም አይነት ዶዝ ስለማናይ የስ የምናየው ምንድነው ዘ ማክሲመም አማውንት ሪስፖንስ ዘ ድራግ ካሜክ ድራጉ ምን ያክል ሪስፖንስ ይሰጣል፣ ምን ያክል ማክሲመም ሪስፖንስ ይሰጣል ስለምናይ ማለት ነው። ስለዚህ ሁለቱም ኢፊካሲዎች ናቸው። ይኛው ግን ሌስ ነው ከነዚህ አንጻር። ፖተንሲ ግን ብናይ ፖተንሲ ምን ልናል ኤፌክቲቭ ዶስ 50 ይላል፣ ወይ ደግሞ ዘ ዶስ ዛት ሪኩዌር ቱ ፕሮዲስ ሀፍ ኦፍ ዘ ማክሲመም ሪስፖንስ። ያ የግማሹን 80 ስለሰጠን ሀፉን የሚያመጣልን ዶስ ስንት የትኛው ነው አይደለ? ሶ ኤም ብታዩት የኤ ግማሹ 40 0.3 ነው፣ የቢ ስንት ላይ ነው 3 ላይ ነው፣ የሲም ስንት ላይ ነው ካያችሁት 3 ከሁሉም በስሞል ዶዝ ኢፌክት ያመጣው ይሄኛው ኤ ነው። አሁን ሞር ፖተንሲም ይሄኛው ነው። ቢ እና ሲ ግን እኩል ናቸው። ኢቨን ዞ ኢፊካሲያቸው ቢላይ ፖተንሲያቸው ግን እኩል ነው። ምክንያቱም ካያችሁ የሲ 20 ነው እንትኑ ግማሽ እንትኑ ያን 20 የሚያመጣበት በ3 ዶዝ ሲሆን የቢም እንደዛ ነው በ3 እንትኑ። ስለዚህ ፖተንሲው የቢና የሲ እኩል ነው፣ ኢፊካሲ ደግሞ የኤና የቢ እኩል ነው። ሞር ኢፊካሲየስ ከተባለ ኤ እና ቢ ናቸው፣ ሞር ፖተንሲ ከተባለ ኤ ነው። ሶ ይሄን ኤግዛምፕል አድርገን የሚመጣው ማለት ነው። ሶ ዶሴጅ ሪስፖንስ ሪሌሽንሽፕ ይባላል። ዶሴጅ ሪስፖንስ ሪሌሽንሽፕ ሁለት አይነት ዶሴጅ ሪስፖንስ ሪሌሽንሽፕ ሲኖሩ ግሬድ ኤን ግሬድ እና ኳንታይል ሪስፖንስ ሪሌሽንሽፕ ከርብ ናቸው። ሶ የመጀመሪያው ግሬድ ዶስ ሪስፖንስ ሪሌሽንሽፕ ከርብ የምንለው ኢትስ ሪሌሽንሽፕ ቢትዊን ዘ ዶስ ኤን ዘ ሪስፖንስ ኢን ሲንግል ፐርሰን በሲንካን ሲምፕል ፐርሰን ጋር ዶዛችንን እና ኢፌክቱን ስናነጻጽር ያለውን ነገር ግሬድ ዶስ ሪስፖንስ እንለዋለን ማለት እና ይሄ ምን ይጠቅመናል? በጣም ኢፊካሲስ እና ፖቴንሲ ዲተርማይን ለማድረግ በደንብ ይጠቅመናል ማለት ነው። ግሬድ ዶስ ሪስፖንስ እና ሜጀርሊ ደግሞ ግሬድ ዶስ ሪስፖንስ ምንድን ነው ኮንቲኒስ የሆነ ማለት ነው። ኮንቲኒስ የሆነ እንትን ነገር ላይክ በዚህ ኤግዛምፕል ለምሳሌ ብናየው ፌኖባርቢቶርን ለምሳሌ አሁን ለአንድ ፔሽንት ብሰጥ ፌኖባርቢቶር ሲኒስ የሚሰራ ሜዲኬሽን ነው። ለብዙ ነገር እንጠቀምበት እንችላለን እና ፌኖባርቢቶል ብንሰጠው ፌኖባርቢቶል ዶዝ እንትን ኮንቲኒስ የሆነ እንትን ያለው ላይክ የመጀመሪያ ኢንጀክት በትንሽ ስሞል ዶዝ ኢንጀክት ስናደርገው ምን ሪስፖንስ ይሰጠናል? ሃይፖኖስ ይሰጠናል። ላይክ እንትን ማለት
የማስተኛት አይነት ነገር ያመጣብናል ማለት ነው። እንቅልፋችን እንትን ማለት ጀምራ ዶዙ ትንሽ ጨመር ብናደርገውበት የፊኒ ወር ቢት ወይም አንስቴዲያ ውስጥ ሊከተን ይችላል። ከዛ ደግሞ ትንሽ ጨመር ካደረግነው ኮማ ሊሆን ይችላል። አሁንም የባስ ጨመር ካደረግነው ደግሞ ላይክ ዴዝ ድረስ ያመጣብናል ማለት ነው። ስለዚህ ይሄ ኮንቲኒዩስ የሆነ እንትን ያለን ማለት ነው። ላይክ የብለድ ፕሬሸርም ለምሳሌ አሁን ስናይ የሆነ ትንሽ እየደወሰጥ በምን ያክል ቀነሰ ስንጨምር ምን ያክል ቀነሰ አሁንም እያለን የሆነ አንድ እንትን ነገር አለ። አሁን ፔንን ካያችሁት ጀስት የሆነ ሜዲኬሽን ሰጠት ፔኑ አለ ጠፋ ያለ ወይ ጠፋ ነው ጀስት እንትን ነው ኮንቲኒዩስ የሆነ ነገር አይደለም። እና ይሄ ኮንቲኒዩስ የሆነ ነገር ነው ግሪድ ከሆነ ማለት ነው። ሁለተኛው ደግሞ ኳንታይል ዶስ ሪስፖንስ ሲሆን ይሄ ደግሞ እንትን የሚያደርገው ሪሌሽንሽፕ ቢትዊን ዘ ዶስ ኤንድ ዘ ሪስፖንስ ኢን ዘ ፖፑሌሽን ከፖፑሌሽን ጋር ከአንድ ፐርሰንት ጋር በፖፑሌሽን እንትን የሚለው ሶ ሄልፕ የሚያደርግልን ደግሞ ቴራፒቲክስ ኢንዴክስን ዲተርማይን ለማድረግ ሄልፕ ያደርግልናል። የቴራፒቲክስ ኢንዴክስ ምንድን ነው? ኢትስ ኤ ፓራሜትር ዊች ጊቭ አስ ኤ ሴፍቲ አቦዘድ የልረጋጭ ሴፍቲ የሚሰጠን ነገር ነው። እና ካልኩሌቲቭ የምናደርገው ቶክሲ ዶስ 50 ኦቨር ኢፌክቲቭ ዶስ 50 አድርገን እንትን ማድረጋለን። ቶክሲ ዶስ 50 ማለት ነው ማለት ነው ዘ ዶስ አት ዊች 50% ኦፍ ዘ ፔሽንት አር ሾ ቶክሲቲ የሚያሳየው ደግሞ ሳይድ ኢፌክት የሚያሳየው 50% የፖፑሌሽናችን ምን እንለን ቶክሲክ ዶስ 50 ስንለው ኢፌክቲቭ ዶስ ደግሞ ምን እንለው ሪስፖንስ የሰጠውን ዶስ 50% ኦፍ ዘ ፔሽንቱ ሪስፖንስ መልካም ሪስፖንስ የሰጠውን ደግሞ ኢፌክቲቭ ዶስ 50 እንለዋለን ማለት ነውና ይሄኛው ሃየር ነምበር ቢሆን ሞር ተመራጭ ነው ማለት ነው እንትኑ ማለት ነውና ኢቨን ቴራፒቲክ ኢንዴክስ ብቻ አይደለም ነው የሚነግረው ቴራፒቲክ ዊንዶ ይነግራል። ቴራፒቲክ ዊንዶ ምንድነው ኢትስ ኤ ጋፕ ቢትዊን ሚኒመም ኢፌክቲቭ ኮንሰንትሬሽን እና ሚኒመም ቶክሲክ ኮንሰንትሬሽን ላይ ያለው ጋፕ ነው የሚነግረንና ቴራፒቲክ ዊንዶንም ኢቨን ዲተርማይን ያደርግልናል ማለት ነው። ይሄኛው ጀስት ኮንቲኒዩስ አይደለም ጀስት እንደዛኛው አይደለም ላይክ ዴዝን ኪዩር ፔንን ካያችሁት በቃ ነዛ ኪዩር ወይ ኪዩር ወይ ኪዩር አይደለም ወይ ሞቷል ላይ ወይ ብለን ነው እንትን አድርገን ዲፋይን እናደርገው ማለት ነው። ኳንታይል ዶስ ሪስፖንስ ሆነ ሶ ምን እናያለን መጨረሻ ላይ ቫሪዬሽን ኢን ድራግ ሪስፖንስ ነው። ድራጋችን ላይ ብዙ ሰው ቫሪየት ያደርጋል ሪስፖንሳችን ቢኮዝ ኦፍ ኤጅ ሊሆን ይችላል ሴክስ ቦዲ ዲዝ ስቴትስ ጄኔቲክ ፋክተር እነዚህ ሁሉ ዲተርማይን ያደርጋሉ። ፋርማኮኪኔቲክስ ምን ስናይ በደንብ አይተናቸዋል እና መካኒዝሙ በምናይበት ላይ አንደኛው ቢኮዝ ኦፍ አልተሬሽን ኢን ኮንሰንትሬሽን አት ሪሴፕተር ሳይት ላይ ሪሴፕተር ሳይት ላይ የሚደርሰው የድራጋችን ኮንሰንትሬሽን ዲፔንድ ያደርጋል። በቂ አማውንት ሪሴፕተር ላይ ከደረሰ ሞር ሪስፖንስ እናያለን፣ ካልደረሰ ደግሞ እንትን ይላል። ይህን ደግሞ ሜጀርሊ አፌክት የሚያደርግብን ምንድን ነው ፋርማኮኪኔቲክስ ነው። ድራጉ ምን ያክል አብዞርብ ሆኗል፣ ከዛ ከቫይረስ ሲግናሎች ላይ ምን ያክል ዲስትሪቢዩት አድርጓል የሚለውን ከዛ ሜታቦሊዝም ምን ሆኗል፣ ላይክ ፕሮድራግ ሆኖ ሜታቦሊዝም መሆን አለባቸው ብዙ ነገር እና እነዚህ ሁላ አንደኛ ቫሪሽን እንዲፈጥሩ ያደርጋል ለሪስፖንስ ማለት ነው። ሁለተኛ ደግሞ አልተሬሽን ኢን ዘ ነምበር ኦፍ ፋንክሽን ኦፍ ዘ ሪሴፕተር የሪሴፕተራችን ፋንክሽን እንትን ያደርጋል አርተል ያደርጋል። ምን ይፈጠራል? አፕ ሬጉሌሽን እና ዳውን ሬጉሌሽን ኦፍ ሪሴፕተር ይፈጠራል። ምክንያቱም አንድ ነገር ላይ ላይክ እንደ ቢልድ ላይክ ለምሳሌ አሁን የሆነ ሰፈራችን የሆነ ሰው ቢኖር እና ያ ሰው ሁሌ ገንዘብ የሚጠይቀን ቢሆን ላይክ ዛሬ ስናገኘው ገንዘብ ይጠይቀናል አይደለም፣ አሁን ነገም ስናገኘው እንደዛ እና ሁሌ ሪስፖንሳችን አንድ ነው የሚሆነው አይሆንም ማለት ዛሬ ልንሰጠው ይችላለን ነገም እንደዛ። ከዛ ግን በሶስተኛው ቀን በአራተኛው ቀን እየጨመረ ሲሄድ አምስተኛው ኢቨን በቃ ተሻሽተን ለማየት ነው ወይም ቢል ማለት ወይ ደግሞ መንገድ እንቀይራለን የሆን ነገር እናደርጋለን። እና ሪሴፕተሮችም እንደዛ ናቸው። ሁሌ አክቲቬት የሚሆኑ ከሆነ ሪሴፕተሮች ላይክ ሁሌ ፋንክሽን ሆኖ እንትን ያሉ ምን ይመጣብን ይችላል ዲሴንሲታይዜሽን የሚባል ነገር ይመጣብን ይችላል። ዲሴንሲታይዜሽን ማለት ነው ማለት ነው ዘ ዲክሪዚንግ ሪስፖንስ ቱ የሪሴፕተራችን እንትን ሪስፖንሳችን ሲቀንስ ዲክሪዝ ያደርጋል ዲሴንሲታይዜሽን። ልክ እንደዛ ለገንዘብ እንደዚህ ለዛ ሰውዬ በቀጣዩ ቀን እንደሚቀንስ ሁሉ ድራ እንትኖች ሪሴፕተራችንም ለድራጋችን ያሉትን ይቀንሳል ማለት ነው። ይሄ ምን ይባላል ዲሴንሲታይዜሽን ይባላል። እሱም ብቻ አይደለም ምን ሊፈጠር ይችላል ኢንተርናላይዜሽን ይባላል። ኢንተርናላይዜሽን ማለት ወይን ዘ ሪሴፕተር ሃይድ ዘምሰልፍ ኢንሳይድ በመግባት ሃይድ ያደርጋሉ ራሳቸውን ይደብቃሉ ሪሴፕተሮች ማለት ነው ብዙ ጊዜ አክቲቬት በመሆናቸው ምክንያት ማለት ነው። እና ይሄም ሊፈጠር ይችላል። እና እነዚህ ሁለቱን ነገር ምን ሊያመጡብን ይችላሉ ቶለራንስ ሊያመጡብን ይችላሉ። ቶለራንስ ማለት ነው ዲክሪስ ሪስፖንሲቭነቱ ለድራጋችን ሪስፖንሲቭነታችን መቀነስ ማለት ነው። ሶ እነዚህ ነገሮች ወደዛ ሊያመጡን ይችላሉ ማለት ነው። እና ይሄኛውም አንደኛ መካኒዝም እንትን ነው ማለት ነው። ስለዚህ ብዙ ጊዜ አክቲቬት መሆን እንትን የለባቸውም ተደጋጋሚ ጊዜ ድራጋችን ሪሴፕተራችን ማለት ነው ሰውዬው እንደነገርኳችሁ ማለት ነው። አመሰግናለሁ። በቀጣይ ደግሞ ስለ ድራግ ኢንተራክሽን አይተን የፋርማኮሎጂ የመጀመሪያው ቻፕተር እንጨርሳለን ማለት ነው። ሰላም ቆዩ።